ይህ ሰራዊት የሚያገለግለው አንዳላማ ብቻ ነው። እናንተና ሙስሊሞችን ከዚህ ግዛት ላይ ሳያጠፉ በፊት አርፎ አይቀመጡም። እስተደንስ ከዳር ካለባል ከለ ምን ያሉ ናችሁ ብትመጡ ወደንተ ይልኝ የምትፈልገውን ያህል ሰራዊት ሰብስብ። ኤልቱታን ምን ወላራ ማናቸው እነዚህ ሰዎች? ምን ወላራ ኪም ወጥና አረነ እስቲ ማንነታቸውን ለማጣራት እንሞክር። ግለርዛ ተራ ልብሶች መልበስ ይኖርብናል። ሰላም አለይኩም። ወአለይኩም ሰላም። ነሪያ ጊደርስንስ ወላ? የኒሸይራ ወራርስ? ወዴት እየሄዳችሁ ነው? የኒሸይርን ለማየት እየሄድን ነው። ኔሽንስ ወርደር የኒሸይራ ምን ታደርጋላችሁ? ዘ ምን ይመስላል? ጥሪ ያለኩ ዘ ኦስማን ቤ ሁሉንም ሽማሙንቶች ከአከባቢ ባሉት ስፍራ ያሉትን ሁሉ ጠርቷል። አማ ነገር ግን አርግን በቢትኪን ገርንስንስ የደከማችሁ ትመስላላችሁ። ነደይ ወራስንስ ከንደነሰ አርግንስ ለምን ተቸገራችሁ እዚህ ድረስ ለመምጣት? ደክሞናል። እርግጥ ነው ደክሞናል፣ ግን ልባችን አራደም። አመሰግናለሁ አመሰግናለሁ። ስለዚህ አሁን ወደ የኔ ሸህር አስሞን ባይ ስለጠራችሁ ሂዱ። አስፈላጊ ጥያቄ አልጠየቅኳችሁም። ክብቻክ ጆርዱንዳን ከየት ነው የመጣችሁት? ከክብቻክ ነው የመጣነው። የጋለብነው ከርዛ ነው። ብዙዎቹ ፈረሶቻችን መንገድ ላይ ወድቀዋል። የተቀሩት እነርቲ ናቸው። ቻክርዳ ከኪፕቻክ ግዛት ነው ያልከው? ኪፕቻክ ግርዱ አፔ ኡዛክተር። የኪፕቻክ ግዛት በጣም ሩቅ ነው ከርሴ። 15 ለምን ያህል ቀናቶች መንገድ ላይ ነበራችሁ? ለ15 ቀናቶች። ኦስማን ቤይን ጋዛ አበሪሰ የኦስማን ቤይ የውጊያ ጥሪ ኦኑ ዮልዶ ይሽትክ ገናውን እኮ በቅርቡ የተደረገ ነው። መንገድ ላይ ነው የሰማነው። ጋዛ ኤፕ ባርድ መጣን። እንግዲህ ሳንጠራም ቢሆን ጥሪው ሁልጊዜም አለ እኮ። ጥሪውን አንተስ ታውቃለህ አይደለም? ታዲያ እዚህ ለምን አስቀመጠ? ነው ወይስ ከጦር